የኢትዮጵያውያን አንድነት የፈጠረ ያስተሳሰረ ግድብ እንደሆነ ይታወቃል። ስለዚህ ይህ እንደሆነ የኢትዮጵያውያን በራሳቸው ገንዘብ ጉልበት በወንዴ ተነስተው ተነሳስተው እየገደቡት እንደሆነ ይታወቃል። በመሆኑም ሰራተኛው የመንግስት ሰራተኛው ከደሞዙ ከ50 እስከ 100% እየተቆረጠ አመራሩ በሙሉ 100% እየቆረጠ ነዋሪዎች፣ ባለሀብቶች፣ ነጋዴዎች ማህበረሰቡ ደግሞ ሰለቸኝ ደከመኝ ሳይል ከ50 ብር በመጀመር እስከ 100,000 1 ሚሊዮን እየቆረጡ ያሉ ሰዎች አሉ። ስለ አባይ ያለው ወኔም ይታወቃል። አባይ እንደ አርማው ነው የሚወስደውና ለዚህ ህዳሴ ግድብ ደግሞ እስከ ህይወት መስዋዕትነትን መክፈል የሚችል ማህበረሰብ ነው ያለን። ከዚህ ጋር ተያይዞ በቻልነው አቅም ማስተባበር ነው የኛ ስራ የነበረው። አስተባበርናቸው በ20 ቀን ውስጥ ይኸው በከፍተኛ ደረጃ ከአሁን በፊት ይህን ያልተሰብስበው አይታወቅም 52 ሚሊዮን ብር የሚሆን ማሰባሰብ ችለናል ማለት ነው። ህዝቡ በቁጭት ይህንን የጀመርነውን የህዳሴ ግድብ ለቀጣይ የኢትዮጵያን ትልም ብልጽግና ማማ ለማፋጠን ማህበረሰቡ በቁርጠኝነት በእልህ ሀብት ሞቢላይዝ እያደረገ ያለበት ሁኔታ ነው ያለው። ይሄ አሁንም ተጠናክሮ እየሄደ ነው። ከመንግስት ጎን ተሰልፈን ያለንም በሙሉ አሟጠን ህዳሴ ግድብ እውን ሆኖ እንድናየው ነው ፈልገው። ለምን እዚህ ጋር እናቶቻችን እኮ በእንጨትና በጭራሩ እያነደዱ በኩራዝ እየኖሩ ያሉ ናቸው። 24 ሰዓት መብራት ማግኘት እንፈልጋለን። ስለዚህ ከመንግስታችን ጎን መሰለፍ እንፈልጋለን፣ እስከ መጨረሻው እስከ ደም ጠብታ ድረስ። ከጀመረ ጀምሮ በወንድም እየገዛሁ ነው፣ ልጆችንም እያስተባበር፣ ሁሉንም አካባቢውን እያስተባበር በወንድ እየገዛን ነው። አሁንም እስከ ፍጻሜ ድረስ ከመንግስታችን ጋር ሆነን የህዳሴ ፍጻሜ ለማየት ጉጉት አለኝ።